የመስቀል በዓል በደቡብ ክልል በድምቀት ከሚከበሩ በዓላት አንዱ ነው። ለበዓሉም በርካታ እንሰሳት ለእርድ የሚቀርቡ ሲሆን ህብረተሰቡ ለቆዳና ሌጦ ጥራት ጥንቃቄ ማድረግ እንደሚገባ በክልሉ የእንሰሳትና አሳ ሀብት ቢሮ የቆዳና ሌጦ ምርት ማሻሻያ ባለሙያ አቶ ደረጀ ሚደቅሳ ይናገራሉ። ከፍተኛ እርድ የሚካሄድበት ስለሆነ አሁን ቅድም ካነሳ ነው፣ በተለይ ከእርዱ ጀምሮ ያለውን ከተባረከበት ጊዜ ጀምሮ ገፈፋው ላይ ቆዳው በእጃቸው ላይ እንዳይቆይ፣ ቆዳው ላይ ምንም አይነት የአጥንት መከስከስና ቆዳው እንዲቆሽሽ በፈርስ እንዳይሆን እነዛን ጥንቃቄ በማድረግ ወደ ማደራጃው እንዲልኩ የማድረግ እንደ አቶ ደረጀ ገለጻ እርዱ ከተፈጸመ በኋላም ለቆዳና ሌጦ ጥራት መደረግ ያለበትን ጥንቃቄ እንዲህ ይገልጻሉ። ገፈፋ ላይ በምንመጣበት ሰዓት ተመራጭ የሚሆነው አንጠልጥሎ መግፈፍ ነው። ያው ቄራ ለዚህ ነው የሚያመቸው፣ በተለይ ዘመናዊ ቄራ። ያ የማይቻል ከሆነ ግን እንሰሳው በታረደበት ቦታ ላይ ነው እየተገላበጠ መገፈፍ ያለበት። መሬት ለመሬት መጎተት የለበትም፣ ምክንያቱም በቆዳና ሌጦ ጥራት ላይ ችግር የሚያስከትል ስለሆነ ስለሚፋፋቅ ማለት ነው እና ተመራጭ የሆነው የቆዳና ሌጦ አካል ስለሚበላሽ ማለት ነው። ህገወጥ እርድና የቆዳና ሌጦ ዋጋ መውረድ በምርቱ ጥራት ላይ አሉታዊ ተጽዕኖ እየፈጠረ እንዳለ የገለጹት ባለሙያው ባለድርሻ አካላት ለጉዳዩ ትኩረት መስጠት እንዳለባቸው አስገንዝበዋል። ዋጋው ወድቋል፣ ተረካቢ አጥቷል በሚል ነጋዴውም በራሱ ያው የተወሰነ ዋጋ አለው ላይ ሲረከቡ ዋጋ ይሰጡታል። ነገር ግን እንደሱ ጭራሽ ተረካቢ እንደሌለ አድርገው ስለሚቆጥሩት ነጋዴዎቹ እዚህ ጋር በጣም ዝቅ አድርገው ዋጋውን ለመግዛት ጥረት ያደርጋሉ። በዚህ አጋጣሚ በላተኞቹ ወይም ደግሞ አርሶ አደሩ አርብቶ አደሩ ሜዳ ላይ ይጥለዋል፣ ሜዳ ላይ ይባክናል። ያ የሚባክነውን ቆዳ ደግሞ ሰብስቦ ወደ ሌላ ቦታ የሚወስድም አካል ህገ ወጥነቱ የሚመጣው ከዚህ የተነሳ ነው። አንደኛ አዋጅ ደንብ መመሪያዎች በ2006/8/14 አዋጅ ወጥቷል። መመሪያው በ2007 እንደዚህ ወጥቷል። እንደዚያ ተግባራዊ ስላልሆኑ አሁን ነጋዴው እንደፈለገ፣ ፋብሪካዎችም ከፈለጉ ይወስዳሉ፣ ከፈለጉ አይወስዱም። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስላለን አሁን አሰራራችን ላይ ራሱ ችግር ስለፈጠረ ህገ ወጥነትን ይሄ እንዲፈጠር የሚያደርግ ነው በራሱ ማለት ነው። በሌላ በኩል ለእርድ የሚቀርቡ እንስሳት ጤናቸው የተጠበቀ እንዲሆን የተለያዩ ተግባራት እንደሚከናወኑ የማህበረሰብ እንስሳት ጤና ባለሙያው ዶክተር ድንቁ አሰፋ ተናግረዋል። የእንስሳቱን ጤንነት የምንጠብቀው በመጀመሪያ ደረጃ እንስሳቱን ማከም መከተብ የሚጠበቅብን በመጀመሪያ የአርሶ አርብቶ አደሩ ግንዛቤ የማስጨበጥ ስራዎች በስፋት ይከናወናሉ። ስለዚህ የአርሶ አርብቶ አደሩ የግንዛቤ ስራ በስፋት እየተሰራ ልክ ማህበረሰቡ ግንዛቤ ሲያድግለት ሲዳብርለት እንስሳቱ ወደ ማሳከም ጤንነት የመጠበቅ ሂደት ይመጣል ማለት ነው። ስለዚህ ይሄ የመጀመሪያ ቁልፍ ተግባራችን የአርሶ አርብቶ አደሩ ግንዛቤን የማሳደግ ክሉት የመስጠት ስራዎች በስፋት የሚከናወኑ ተግባራቶች ናቸው ማለት ነው። እና ከዚህ ተከትሎ የመጀመሪያው እንግዲህ እንስሳትን በመጀመሪያ የበሽታ መከላከያ ክትባቶችን በሚከሰትበት ወቅቱ መሰረት ያደረገ ካላንደሮች፣ የተዘጋጁ ካላንደሮች አሉ። በእያንዳንዱ አካባቢ ከወይና ደጋ ደጋማና ቆላማ አካባቢዎች ላይ የሚከሰቱ ዘርፈ ብዙ የሆኑ በሽታዎች አሉና እነዛን መከሰታቸው ጊዜ መች ነው፣ መች ብንከላከላቸው ደግሞ የመከላከያ ክትባት ብንሰጣቸው እንስሳቱ የበሽታ የመከላከል አቅም ያጎለብታሉ የሚለው ለበዓል የሚቀርቡ እንስሳት ጤንነታቸው በባለሙያ ተመርምሮ የተረጋገጠ መሆን ይኖርበታልም ብለዋል። ጤናማ የሆነ ለምግብ ምቹ የሰውን ጤና ሊጎዳ የማይችል እንስሳት ያው ለገበታ መቅረብ አለበት ተብሎ ይታመናልና በዚህ አንጻር በእያንዳንዱ አካባቢዎች ላይ እያንዳንዱ ለምግብነት ወይም ደግሞ ለበዓሉ ፌስቲቫል የሚቀርቡ እንስሳቶች፣ ለእርድ የሚቀርቡ እንስሳቶች በባለሙያ ጥብቅ እይታ የቁም እይታና ከዛ በኋላ ደግሞ ለእርድ ሲቀርቡ ከታረደም በኋላ ደግሞ በባለሙያዎች እየተመረመረ ለገበታ እንዲቀርብ ባለሙያዎች አገልግሎቱን ለመስጠትና የቅርብ ክትትል እያደረጉ እንደሆነ እንደ ክልል በስፋት ይታወቃል ማለት ነው።